هي السكي. يا فنان اه عارف انها السكي. تعرف انها؟ شرف. يا سلام يا سلام يا سلام يا سلام. زين تنش بروش نجر؟ لا لا تنش نجر يبور شرف. انا يخون انا لون انت انا ميس فنجر. اهلا وسهلا. انا ميس فنجر. بابا نسيك منينو؟ عمر؟ قهوة. ايش زين؟ زاري كاستوديو تنا. ጉዞ ልንጀምር ስለሆነ ዝግጅት ያደረገን ስለሆነ የጉዞ አንዱ ዝግጅት አማችንን አስጠርገን ምን ብለን ነው ጉዞ ምናረጋው የግል ንጽህና መጠበቅ ማለት ነው። የትዚህ ልትጂ ዛሬ እንግዲህ ብዙ ጊዜ እኛ ጋር የተጠፋፉ ሰዎች ሲገናኙ ምናየውን ደስታ እናስተውሳለን አይደል? ሁሌ ዛሬ ስቱዲዮ እዛች ቀየር በመተለው ወንበር ላይ ቁጭ ብለን አይደለም እናገናኘው ወንበር ቀይረን በባህላዊ ወንበር በባህላዊ ሸምበቆ ወንበር ላይ ወንበር ቀይረን ከከተማ ወጥተን ያገለን። አዎ አንዳንዴ አዲስ አበባ ነው እኮ ለገቅ ማረክ ጥሩ አይደል? አዎ አዳማ የሚያስወስድ ጉዳይ አለን ዛሬ። በጣም ጥሩ። ስለዚህ ጫፍ ላይ ነው ያለ ነው ከተማዋ ለመልከቅ ጫፍ ላይ ያለ ነው። ከዛ በፊት እንግዲህ ሸምሺ ስቱዲዮ መጣ እናትና አባቷን ለመፈለግ ከኛ ጋር ቆይታ አድርጋ ነበር። ለተመልካቾቻችን ያንን ማስታወስ ስላለብን ወደዛ እንሄዳለን ማለት ነው። ልክ ነው። ተመልካቾች ያንን ያዩኛል እንደውልላችሁ አይደል? እና ሸምሲ አዳማ አብረን ነው የምንሄደው። አዴ እነሱን ሳንይዝማ ምን ታይዞ ጉዞ ይላል? ምንም ሸምስ ማለት በነገራችን ላይ ይሁን ምን ማለት እንደሆነ ታውቃለህ? አሃይ ማለት ነው። ፀሐይ ደመቀች። ፀሐይ ደመቀች። ወደ ፀሐይም ስለምንሄድ ወደ ፀሐይ ነው የምንሄደው። ደውልላችሁ 13 ቤት አለ አይደል? 13 ቤት ላይ ነው። እሺ ሸምሺ አሚን ሙክታር አረብ ያንቺ እናትና አባት ነው የምትፈልጊው አይደለ? መቼ ነው የተለያያችሁት? እስኪ ታሪክሽን ያንቺን ታሪክ አጫውቺን። በ6 ወሬ አሃ ህፃን እያለሽ? አዎ። የት ነው የተወለድሽው? ድሬዳዋ። ድሬዳዋ ነው የተወለድሽው? አዎ። እናትና አባትሽ አንቺን ከወለዱ በኋላ የት ሄዱ ታዲያ? እንደተነገረኝ የሼህ ቡሽራ ሀድራ እዛ ነበሩ። እሺ። ልትወልደኝ መጣ ወልዳኝ ሄደች። የት እንደሄደች አላውቅም። እሱም ተከትሏት ሄደ ተመለሰ ቦታው። እሺ። በቃ የት አደግሽ አንቺ? የአባቴ ዘመድ ጋ። የአባቷ ያጎቷ ልጅ እሷ ጋር ነው ያደገችው። እንደነገሩን ከሆነ ተወልዳ ያው በስድስት ወሯ እናቷ ቤተሰቧን ለመጠየቅ ሄደች ነው የሚሉት። እሷን አባቴ አሚን አብዱላሂ በህይወት ካለ ያው እኔም አለ ፈልገኝ ምንም አልጠይቅህም። ለምን ጥለኸኝ እንደሄድክ አልጠይቅህም። እናቴም እንደዛው ዘይቱና መሐመድ አህመድ በህይወት ካለሽ ወተሽ ፈልግኝ አለውልሽ። እኔም ምንም አልጠይቃችሁም በቃ ዮል ቡንጅራተን ባህነ ብርባዳ ዳፒ አባኺ ዋንተ ከይሲንን ጋፈር ዮል ቡንጅራተን ነው መገባ ዮዱ ተን ለረብራም ተይሲን ያጉድ حبيبتي اهلا وسهلا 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 الحمد لله شمسية ابو سلام اهلا وسهلا اهلا وسهلا كل عام وانتم አፖስቶ ናቸው አላሙ? አዎ ያስተውቃል ያስተውቃል ያስተውቃል። እንዴት ነው ሀረርጌ ጅጅጋ? ሰላም ነው? ኦኬ ነው ሁሉ ሰላም ነው? አማን ነው መንገድ ሰላም አልሐምዱሊላህ ረቢል ዓለሚን። አቦ ቀደም ሲል እንግዲህ በስቱዲዮ ከሸምሺ ጋር አድርገን የነበረው ቆይታ ተመልክተናል። አሁን ደግሞ አዳማን እንዴት ተገናኝተናል ታስተውቀን አይደል? አዎ ለማን ነው? እናቴ አባቴ ጓደኛዬ ሁሉም ነገሬ ሆና ያሳደገችኝ ሉላ ዩሱፍ አሊ። ሉላ ዩሱፍ አሊ እሱም ወንድሜ ነው ያጎቴ ልጅ አብዱራህማን አህመድ። አብዱራህማን አህመድ አህመድ ዩሱፍ አሊ አብሽር ይሄ መሐመድ ነው
محمد عرب. محمد وندمي نو محمد عرب. محمد عرب. يا بالي وندم. صح. كم عرب؟ سالم. وين كحلاله؟ كل ده كحلاله. وما؟ أمانه له؟ الحمد لله. جوزو تمشات وي بس ضيق لي شمسي او بدام عارف من اربع كتله ولدش والا ينبروا سميتوش قالو كي اي بي اس لا بالي نو يتدولو سي نغرهني على ما من عليه شوك سلك تدوللش جوزو ود اديس ابا لك ولدا ود نازريت ود اديس ابا كان ود اها لا كان يلعب ود نبرات ايه ايه نبرات فاميلي فاميلي اه كذا تنغت من الكانتا تملوساو نم مالا علام نم مالو سو منيا نيا الواش الواش شمالي برغبيه چوكوي كذا بيته سبولو اقفكو تدسته وطن كذا ود دريدو اغبا زعما ود نانتا نتا برنامج كتلالفه بهالا سنو لات لجوتو عودين بلون عودين ابر كبالي عند لعبرني وكي ادرغن يغوثي لجوالي انا احمد كزالتين تدوالا لشن دي عالقوات منو مالو لشن منو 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 كزال كبالي نا عند بوتا نقمط اشي بلان ورس موزي بيت كبال الناس عززو كذا كومنت لايك وتشال كنجي واي فاي لبودو كذا ليلى غوادنيا كاميركا دولا اكران اكران اوالي نو متبالو كويستي تنش چنقونيال يونه نغر لنغرش عليك بهلم يتهنياو متش يا غراجين انجين نكاشين عليك ها ما انت وصلش يا تشوتنا بلو لبس يلبسچو اناتي نش عالشين عليك كذا بوزو سو نو بلو لبس يلبسو يتوانت يا تشين يا ياشي تنساو عليك اسو نغرهچي بقى الكوني اناتي تغنيچ هل اه اه بهل امريكا لا قال مال አልሚ ምርቶች ቆሎና የባልትና ውጤቶች በአሜሪካ አትላንታና ሲያትል በሚገኘው የኩባንያ በሰላምታ ኤልኤልሲ ካምስ ቦታ ለደንበኞችና ፈራንሲዮን በዌብሳይታችን በመጠቀም ምርቶቻችን ማየት ሆነ ማዘዝ ይችላሉ። እንዲሁም በካናዳ በሚገኘው ሬስቶራንትና ሱፐርማርኬቶች ምርቶቻችን ያገኙታል። አልሚ ምርቶች ጥራት ለቀት አለን አለን አህለን ወሳህለን
يا غوتي لجنة عبد الرحمن احمد يوسف حياه سلام بيات ني سامي ما ناتشو ايا واو واو سي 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 سي
አዎ እንግዲህ ሸምሺ እናቷን አገኘሽ ዛሬ በጣም ደስ ይላል አልহামዱሊላህ አልহামዱሊላህ አዝረት የምታነበት ጉዳይ ይሄ ነው እንግዲህ እዚህ ጋር ሙቀት ነው እንደምታዩ ውጪ ግን በጣም ብዙ mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ ቢስንካ ዋይልድ ኮፊ mybunna.net ግሬና ዝቤት አዳማ ተገኝተናል ሸምሺ እናቷን አግኝታለች ወይዘሮ ዘይቱና ይሄው ሁለቱም አጠገባችን አሉ እንኳን ደስ ያለሽ ብለን ነው የምንጀምረው ሸምሺ እንኳን አብሮ ደስ ያለ እንዴት ነው ስሜቱ እንዴት አገኘሻቸው እናትሽ በጣም ደስ ይላል ደስተኛ ነኝ እንዴት ተመለከቱት ፕሮግራሙ እንዴት ነበር ባለፈው ሳምንት እንግዲህ ልጆን በቴሌቪዥን ሲመለከቱ የነበረው ስሜት እኔ እናንተን ፕሮግራም ቀዳሚን ከሰዓት ሁሌም መለከታለሁ ከሚገናኘው ሰው በላይ በጣም ነው ማለቅሰው ምክንያቱም ውስጤ ስላለ ማለት በጣም አለቅሳለሁ ግን የዛን ቀን ስላመመኝ በጣም ስላመመኝ ፕሮግራሙን አልተከታተልኩትም ነበር ከዛ ያ ጎቴ ባለቤት ስልክ ደወለችና ከውጪ ስልክ ተደውሏል ምን ሆነሽ ነው ብዬ ስላት አይ እንደዚህ ልጅሽ ያፈላለገች ነው ኢቤስ ላይ እና የዛኔ ወልደሽ ነበር ወይ ትለኛለች እንዴ ሞታለች ተብዬ እኮ ለቅሶ ቁጭ ብያለሁ አንቺ ትረሽዋለሽ እንዴ ለቅሶ እኮ ቁጭ ብያለሁ እና ከየት አመጣሻት ብዬ አልኳት ለሷ ከዛ ስልኩንም ሳልጨርስላት ዘጋሁባትና እሷ ይሄ ትልቁ ሱኡድ ነበር አጠገቤ አንተ ቅዳሜ ከሰዓት ይደገማል ወይ የሚለውን ቅዳሜ ይደገማል እንዴ ተነስ አልኩት ምን ይሆንሽ ነው አሞሻል እንዴ ይለኝ አይደለም ቅዳሜ ይደገማል ተነስ ብዬው ብድጋለን እህት እኮ አላችሁ አነግራችሁ አላጣ እህት አላችሁ ብድግ ብሎ ከላይ ላይ ተነስተው እህት አላችሁ አዎ በቃ ወዲያው ሞባይል አወረደና እንትን ሲል እሷ ስታወራ ፎቴ ብቅ ሲል በቃ ራሴን የለሁም በቃ አላቅም እስከ ሰኞ ድረስ ያለው ራሴን አላቅም ታሪኩ ምንድነው ግን እስቲ ማርሶ በኩል ያለው ነው ያጫውቱ ታሪኩ ደርግ በወጣበትና ኢሃዲግ በገባበት ሰዓት እኔ እዛ ነበርኩ አው እዛ ነበርኩኝ የት ድሬዳዋ ማለት እሺ ከዛ እዚ አዳማ እንደዚህ ተደረገ ሲባል እኔ ከቤተሰብ ተለይቻለሁ አቅም በዛን ሰዓት በቃ እነሱ ጋር ሊሄድ ልጠይቃቸው ሊሄድ ብዬ እሷን ይዣት ብድግ ብዬ ስወጣ አባት አይሆንም እሷን ይዘሽ ከሄድሽ ትቀሪብኛለሽ እሷ ካለች ደግሞ ትመጫለሽ በሚል እኔ ትኬት ተቆርጧል መሄዴ ነው በቃ አልኩና ከወሰድ ክሽ ውሰድ ግን እመጣለሁ ብዬ ባልኩበት ነው ወደዚህ በመጣሁበት መጣሁ እዚህ ጦቴ ያፈሳል እንደ ጉድ ከዛ ብዙም ሳልቆይ ቴሌ የዛን ሰዓት ሞባይል የለም ቴሌ ሄጄ ስደውል ትተሻት ሄድሽ ልጅ እኮ ሞታለች በቃ ያም ስልክ ቁጥሩን ይሄም ያስኩትም እንትን የምናገርበትም ስልክ ጥዬ ከዛ ከቴሌ ጀመርኩ እዚህ ድረስ ነው ሳለቅስ የመጣሁ ግን አፈር ያላለበሹ ነገር ልታምኙም አትችም በቃ ውስጤ ያለች በቃ ይሄን ሴት ልጅ ሳይ በቃ ለልጆቼ ደግሞ አነገርኳቸው ምን ቅዳሜ ነው የሰሙት ሁሉም ደግሞ ያቃል ለሶ እዚህ ባልትና ሁሉ ተሰርቷል ግን ያላህ ነገር መልሶ መወለድ ነው እና ይሄ ለኔ በጣም ከባድ ነው ሲባዛ አይዞሽ በህይወት መቼም ማገኛታለሁ እንደዚህ አላህ መልሶ ይወልደኛል ብዬ መቼም ማስበው አላቅም ግን አልহামዱሊላህ ለሷም የተሳሳተ መረጃም ቢነገራት ግን አልহামዱሊላህ ሳምንት ተናግሮ ዛሬ መገናኘት ማለት መወለድ ማለት ነው እኔ አልহামዱሊላህ እኔ አሁን 8 አመቴ ነው አልጋ ላይ ግን በዚህን ሰዓት እንደዚህ ምሄድ ቢሆን ኖሮ እዛ ጋ ጠይቄ ያለችበት ነው እኔ እንጃ ፎቶም ግን የለኝም ግን እንት የማለት እንትን ውስጥ ያለ አላህ ቀደመና እሷን አለ እንትና አለ
ምን ሆኖ 8 አመት አልጋላይ ነኝ ብለው ይነበረ 8 አመት በጣም ታምሜ ከዚህ ከገበታች ከውስጥ ማጸን ሳልሞት ደሞ እሷን አሳየኝ ከዚህ በኋላ ብሞትም አይቆጥም እድሜና ጤና ይስጥ ከዚህ በኋላ ማገና በደስታ ራሱ የደስታ ዘመን ነው አልሐምዱሊላህ አሜን ራዝሬ ሶያዳ ማሰው በጣም ተሰብስቦ ነው ስብም ይስም ይተበቃል ሰርግ ነው ስርቦ والله ما شاء الله والله ምን ሰርጋለ ما شاء الله ምንም ምንም አዎ ደሞ ብረመዝጋውን ዘለቱ አዎ ما شاء الله والله ما شاء الله ما شاء الله والله منونم ساياقو يسو نغغرا استسسيت بتيفي لاي ساياو مالت والله بطام بطام استسسيتني الله خير جزاهن الله يقبل بطام نو دسي عليك ما شاء الله الحمد لله من على الشمسي مامان متيق متفاليو نغر كاله ياني كتلايو بوالا التغنانيو كاباتيغا التغنانيو بزاو صوت تيش بقى كجي لاي اند تقبلني التغنانيو اوما لبيك لبيك كون دسالوت كون عمرو دسال امين انديت نو دستو من تسمو الحمد لله الحمد لله كزي بلاي دستا من الله الله اكبر دستا يزاشو غبو امين يرغط اسو تمريت كله دستا يفلك امين سلام سلاسو يسبو نبر بزو غزي سلام سلامتي سلاحات الله اكبر اساس اندوم ايتات مالك كان تسواني الباسكم منانا على ما اطقات من جي تو سالك ساي مچي انت تولدتشم على يواتم على يواتي نو ام شاهدين سينغرو مسماوتي نبرون نجر بزي كل زمن وسط علىك يا الله انسى صالح والله زاري دستا كان ما شاء الله يلهچم تبلو يهوالچ بيوت الحمد لله لحسوني قاعده لو يتكمت زاري تكس عينك زاري محلال زاري الله قسيم شكر لله دستا كان እስኪ መርቋቸው ልጆ የልጅ ልጆ እ እርሶ ቢለኛ ነው አምላክ እድሜ ሰጥቶ ይሄን ሁሉ ታሪኩ ጫርጎ ያሳየውት ነው ያው ቢስሚላህ አልሐምዱሊላህ ሰላም ሰላም አለ ረሱላህ ምርቃታችን ምርቃትም ይውለት አሜን ኢትዮጵያ ገና አንድት ብላ ትወለድ አሜን እናንተ እደህና ብድር አላህ ይገባችሁ አሜን እደህና ዓለም ይገባችሁ አሜን እኛን እንዳስተሰታችሁ የረገጣችሁትን መሬት ሁሉ ደስታ አላህ ያርጋ አሜን ኢትዮጵያ ዳር ተድንበሩ ደስታ አላህ ያርጋ አሜን ወለደውም የተወለደውም ገና ዛሬ እኛ እንደተወለድን ይወለድበት ቀን አላህ ያርጋ አሜን ሱብሃነ ረቢከ ረቢል ዒዘቲ አማ ይሲፉን ሰላሙ አለይከ ወሰለሙ አለይከ ወሰለሙ كادير مرق مع امو كادير مرق شمسي انغدي زاري اناتوان اكيتالچ ولاج اناتوان كن انغدي كذا بفيت اند اناتم اند اباتم هونو ياسادغوني ستل بزو غزي ستانساچو نبرا اسكي استاوقيننا ساچو دغمو ميلوس نغير ينورال او لك اند نغركوش انات ابات غوادنيا اولوم نغير هونا ياسادغوني لولا يوسف علي يبالالو سلازي حصانونس جمرو የነበረው ታሪክ እሳቸው ጋር ነው ማለት አሁን ድረስ ያለው ታሪክ መልካ ኡማ እንኳን ደስ አለዎት እንኳን ደስ አይ እስኪ እንገሩን ታሪኩን መጀመሪያ እናድራ ሸክሙሽራ ነበር ሁለቱ ተጣሉና ቀበሌ ይወጡት እዛ እጂ አመጣት የት ሄደው እነሱ ሁለቱ ነው አሜንም ተቀመጡ ያው እኔም ሁለት በሽተኛ ሰው አለኝ ክሬት አመጣቸው ሁለት ቀን ብቻ ነው እንደዚህ ነው ያደረችው አገሬ ሄዳለሁ አብረን ነው የምንሄደው ሳይ ብቻዬን ነው የምሄደው ልጄን አትወስድም ብሎ እንደዚህ ታቆ ወጣ አባቴ የሆነ እሷም ልብስ ሰዓት ባለው ብላ ወደ ላይ ወጣች በዛው ቁርጥ ቁርጥ አንድን ቀን የመጣ ሰው የለም ራይል ስንጠይቃትም እኔ አላቅም ከዛ በኋላ ተይመር ሰላም ተጠቅ ይጆማ አልሳ አላስ ጨነቀች ጥሩ ጸባ ያላት ተገች
كاتلنا لهم دغمو بالبيتوا ياو ستوديو بمطاتبت غزي سميتو انترتو تشكرو انترتو ابرات ينبره نو انغدي زاري دغمو يدستا كنونا سميتون ينغرنال مختار عرب عرب يا بابي ليلي نو كابراتو مترو مرحبا مختار ليلى مختار انا دي يا كستلج ليلى مختار انا دي طاواري مكون ده سلام مختار እንግዲህ ያው ዛሬ ደስታ ቀን ነው በጣም ደስ ብሎኛል እኔም እሷም ያው ለብዙ አመት ተሸክማው ይዛት ነው ለመግለጽ ፈልጋ ሰው መጠየቅ ፈልጋ ያው በራሷ ውስጥ ቁጭ አርጋ ለብዙ አመት ተሸከመችው ተስለዋ ዛሬ ያው ያሸክም እሷንም ቀላል ብሏታል እኔም ቀላል ብሎኛል ያው በጣም ደስ ብሎናል እንግዲህ ደስታ መግለጽ አንዳንዴ ሊያቅት ይችላል ከዚህ በኋላ ደግሞ ብዙ ደስታ ይኖር አይደለም እንዴ እንኳን ደስ አለሽ ስንት ልጆች ነው ያፈራችሁት 3 ልጆች 3 አልሐምዱሊላህ አዎ ሰውከማ ያቶ ነው ማለት ነው ባቢሌ ናቸው ማለት ነው ከአሜሪካ ሚኒሶታ ድረስ ነው መጣችሁት ይሄን እናት ጥያቄ ቤተሰብ የማንነት ጥያቄ እንግዲህ አዲስ አበባ ላይ ጥያቄው ቀረበ አዳማ ላይ ተመለሰ ያው ሬዲዮ አካባቢ ተፈልገና አዳማ ላይ ተገኘ አዳማ መልሶ አዳማ ላይ ተገኘ አምላካችን እናመሰግናለን ፕሮግራሙ ዩቲዩብ ላይ ከተላለፈ በኋላ ኮሜንቶች ነበሩ ቀድመም ሸምሲ ስትነግረን ነበር ያንን ኮሜንት ማን ነው ጻፈው የሚለው ጥያቄ እና መልስ አሁን እንስማ ይሻለም ታላቋ እህቴ ብሎ ጻፋ ወንድሜ አልኩኝ እኔ ስለዚህ ያንን ኮሜንት የጻፈው አሁን ተገኝቷል አረለ ማን ነው ሱድ ሱድ እስቲ እንዴት እንደነበር ንገረን ኮሜንቱን የጻፍከበትን አጋጣሚ ከኮሜንቱ በፊት አንድ ነገር መናገር ፈልጋለሁ ምናልባት እናቴ ህልም ባታይም ትንሽ ቀደም ብሎ አመት ከመናምን ሆኖታል እንደ ህልም አይቼ ነበር እሺ ያም ህልም ትንሽ ከበድ ይላል ስራዬ ግራፊክስ ዲዛይነር ነኝ እሺ እና የሆነ ስራዎችን አዘውኝ just ቦታውን አለ መግጠም መጣ ህንጻ ላይ ነበር የተሰራውና ያን ነበር ያየሁት ከዛ ከሰዎች ጋር ተጨቃጨቀን በቃ ነው ገጥሞሉ ብዬ ህንጻው ላይ ወጣው አይዬ እንደወጣሁኝ ልክ መስሪያው ቦታ ስደርስ ከባድ የሆነ ዝናብ መጣ እና ሮጭ ወጣው ከዛ ውስጥ ማለት ነው ሰወጣ በቃ ይሁን አየር ላይ ነው መንሳፈፈው ከዛ የሰዎች ድምጽ ያዘ ወደቀ ይላል እዛኒ لا حول ولا قوه الا بالله لا حول ولا قوه الا بالله لا حول ولا قوه الا بالله قلنا لا اله الا الله سل بدقل كن كنقلف كذا يهنن ودو ينبركوبت مسجد غندهارا ادمايو زي بارال اذا مسجد امام تلك شيخ ناتشونا هيجي هلمون نغركواچو عند نغر طيقوني ماشي مريت ودقحل ولي قالو دكم مالكواچو بل انغديو هلمو كباد يهونج وي تلك وي ميست ወይ ዮነስ ትልቅ ሴት በህይወት ውስጥ መጣለች ማሻአላ ማሻአላ አልሐምዱሊላ አልሐምዱሊላ እና መሬቱ ላይ ካልወደክ ትገናኛታለህ በትግስት ብቻ ጠብቅ አሉ እንዳጋጣሚ ያው ወደ ኤፊጋም ያው ፕሮዲሰሩ ወደ ሱጋም ጉዳዩን ያስከደልኝ ወንድሜ ሰዒድ ሐምዛ ነው ከዚህ ቀደም ይብስ ላይ ዳይሬክተር የነበረ አዎ ሰዒድ ሐምዛ በጣም እንተዋወቃለንና አዎ ሰዒድ ሐምዛ የተቀመጠው ስልክ ቁጥር አልሰራ ሲለኝ በቃ ቀጥታ ሱጋን ይደወልኩት እሱ ደግሞ 5 ደቂቃ ጠብቀኛለኝ ኤፊጋም ጉዳዩ ደረሰ የሱንም ስልክ ላከልኝ ከሱጋ ወራን ከዛ በቃ እርግጠኝነቱን ሳረጋግጥ ነው ኮሜንት ያደረኩት አይስ ምን ብለ ኮሜንት አደረክ ያው በህይወቴ ስናፍቀት የነበረች አንተ አላቀህቴ ነው አደኛ እንዳገኘ ማለት ነው ቸልሲ ነው በጣም እዚህ በጣም ደስ ብሎናል አይደለም አዎ ዛሬ የሰማነው ያየ ነው እንኳን ለዚህ ቀን አበቃችሁ እናንተ ደስ ስላላችሁ እኛም በጣም ደስ ብሎናል እንግዲህ ቅድም ጀምሮ ማዬ እናታችን የሸምሺ እናት ወላጅ እናት እንደ ወንድምም እንዳባትም እንግዲህ የሰበሰበኝ ያኖረኝ ሲሉ ነበር ወደሳቸው ነው የምንሄደው የመጨረሻው እንዷ እሺ አመሰግናለሁ ስሜ አቶ ከድር ሙዘሚል በመጀመሪያ ልጃችን الله عمتتو بلناتو بياتو بنيا ببيتسو بما قنانيتو لا الله مسغانا مسلا تفلق الله الحمد لله رب العالمين بحولتنيا درجة نانتا دمو ياهو القزيم
من وداشو ناشو لسوم با سيالس مترقو يتفا متفلقو متامتو يتشقر متيقو بموهناشو اجيك بتامارقي مع مسكن افلقان نمسكنا لن هذا بمكتل دمو بسم الله الرحمن الرحيم والصلاه والسلام على رسول الله صلى الله عليه وسلم اغراشن مامان سلام يهون امين انيام سلام نهون امين ايثيوبيا الله سلام يارغو امين افريكا مام سلام يهون امين عالمم سلام يهون امين انغري اندمتاو يهو ينادي سو انغدا تقباي نو وندموشاچن اهتوچاچن اناتوچاچن الله يكبراتكم آمين كبروا آمين اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار آمين برحمتك يا أرحم الراحمين رب العالمين اللهم صل ليونا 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 ليونا